ሁለት እጆቻችሁን ወደ ላይ ከፍ አድርጉና አይኖቻችሁን ጨፍኑ እስቲ አንዴ። ሁሉ ሰው ሲያዩ ይጨፍናል። ከእናንተ ውስጥ አስባችሁ ጸልያችሁ የመጣችሁ ሰዎችም አላችሁ፣ እንደ ድንገትም እዚህ ቦታ የመጣችሁ ሰዎች አላችሁ። እኛ ደግሞ ወደዚህ ከተማ ስንመጣ ማነው ተደርተን ብቻ አይደለም፣ የጌታ መንፈስ ሽዱ ብሎ ነው የመጣ ነው። ስለዚህ የላከው እግዚአብሔር ታማኝ ነውና ነገሩ ሁሉ መልካም ያደርጋል። አሜን አሜን። ሁለት እጆች ወደ ላይ ከፍ አድርጉ። ሲያንዴ እጆቻችሁን ስታነሱ ምን ማለታችሁ ነው? እኔ አልችልም፣ አንተ ትችላለህ። እኔ ደካማ ነኝ፣ አንተ ብርቱ ነህ። በእኔ እጅ ምንም የለም፣ በአንተ እጅ ሁሉ አለ። ናና ህይወቴ በአንተ ያማረ ይሁን፣ ሰላሜ በአንተ ያማረ ይሁን፣ መንገዴ በአንተ ያማረ ይሁን፣ አላማዬ በአንተ ያማረ ይሁን። እግዚአብሔር ሆይ ስሜ ይባረክ። እዚህ ጉባኤ ላይ የተማረ አለ፣ ያልተማረ አለ፣ ትንሹ አለ፣ ትልቁ አለ፣ የሚገባው አለ፣ የማይገባው አለ። መንፈስ ቅዱስ ናና ላይ እያንዳንዱ ሰው አንተ አስረዳ። ጊዜው ሁሉ ተቆጣጠር። የተኛው ይሄን ሰዓት፣ ይሄኛው ሳምንት፣ ይሄኛው ሶስት ቀን የሚቃወም አውሬ ሁሉ ይመታ። የጌታ መንፈስ እንዲያልኛል። ያው በዚህ በሶስት ቀን ውስጥ ማለት ነው የሚመታ ሁሉ ይመታል። የምተከል ይተከላል። የጌታ ክንድ ይገለጣል። ምክንያታዊ ጉዳይ በዚህ ከተማ ይሆናል። ለብዙዎች መውጣት ጊዜ ደርሶላቸዋል። ሰላማችሁ ይመለሳል። ክብራችሁ ይመለሳል። አሁን የጌታ ክንድ ያገኛቸዋል። በኢየሱስም አይበላሽም። እግዚአብሔር ሆይ ምንም ምንም አልችልም፣ በእኔ እጅ ምንም የለም፣ አንተ ሁሉን ትችላለህ። ናና የዚህ ጉባኤ ጥያቄ ሁሉ በአንተ ይመለስ። ታሪካችሁ በአንተ ይመለስ። በሐዘን የመጣ በሐዘን አይመለስ። ታሞ የመጣ ይፈወስ። ግራ ተጋባ ሰው ካለ በር ይከፈት። ጨለማ ከዚህ በኋላ አያገኛቸውም። በትላንትና ቦታ አትገኙም። የጌታ ክንድ ያገኛቸዋል። እስ እጆቻችሁ አወዛወዝና በደንብ ስ ሃሌሉያ። ያውላችሁ እንዲህ ይሆናል። የተኛው በደንብ ስሙኝ። እጅግ በጣም እጅግ በጣም የብዙ ሰዎች ደስታና የብዙ ሰዎች ሰላም፣ ብዙ ሰዎች ወጣችሁ እንዳትለወጡ የከለከለ ማነው? ዋናው ዋናው አሁን ይመታል። አሜን አትሉማ? እኛ የምናውቀው ጠንካራ የሰይጣን ስራ ሲስተም የለም፣ ግን ጠንካራ ተብሎ ቦታ ያዘ ያለው ሁሉ እኔ ዛሬ አንድ ቃል አወጣለሁ። የተኛው ህገወጥ ግንባታ ዛሬ ይፈርሳል። ከኑሯችሁ ይፈርሳል። ከከተማው ይፈርሳል። ጨለማው ይመታል። በደንብ ስሙኝ። እስፔሻል እዚህ ከተማ ላይ ከዚህ በኋላ ሟርት ድግምት አይሰራም። ጭንገፋ አይሰራም። በቤታችሁ አይሰራም። ጠንካራ ሰዎች ይነሳሉ። አቅመል ሰዎች ይነሳሉ። እስ ይነሳሉ። በሳነ ድግምት ያውላችሁ። የጌታ እጣ አይታወቅም። የጌታ መንገድም አይታወቅም። ኃጢአተኛ ብትሆንን፣ ደካማ ብትሆንን፣ ያልተማረ ብትሆንን፣ ምንም እውቀት ባይኖር፣ ሰው ሁሉ ባይሰማ፣ ዛሬ ግን ያንተ ጊዜ ደርሶልሃል። እርግጠኛ ሆኜ እናገራለሁ፣ እኔና አባተ ከዚህ ከተማ ከመውጣታችን በፊት ይህ ከተማው ይቀይራል። ጸጋው አንተን ያገኛል። ዛሬ እኔ እነዚህ አስቤያለሁ። በርካታ ቦታ ሄጄ ትንቢት ተናግሬ አውቃለሁ። ዛሬ ትንቢት መናገር ብቻ አይደለም፣ ትንቢት የሚናገሩ ሰዎች ይነሳሉ። ወንዶች ይነሳሉ። ሴቶች ይነሳሉ። ዘማሪዎች ይነሳሉ። ነቢያቶች ይነሳሉ። ፓስተሮች ይነሳሉ። በጌታ ኃይል የተሞሉ ሰዎች ይነሳሉ። እስቲ አራግፉና ከዚህ በኋላ አልያዝም። አዎ አራግፉ፣ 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 አራግፉ። ሃሌሉያ። ለሰው የማይቻል እግዚአብሔር። እሺ፣ እጅ ወደዚህ ዘርጋ እስቲ። ሁለት እጅ ዘርጋ፣ ወደዚህ ዘርጋ እስቲ። ሁለት እጅ ወደፊት። ሃሌሉያ። እሺ፣ በደንብ ስሙኝ፣ በደንብ ይሰማችኋል። በዛሬ ቀን ለመጀመሪያ ጊዜ በመጣው በመጀመሪያ ቀን ይሄ አምልኮ ይሄኛው ዝግጅት አሁን ገና ዛሬ መጀመር ነውና፣ በመጀመሪያ ጊዜ በዚሁ ከተማ ላይ በሱዳን ከተማ በካርቱም ላይ ልክ ቆመ ማለት ሲቆም የጌታ መንፈስ ለዚህ ጉባኤ ላንተም ላንችም እንዲህ ብሎኛል፣ አስመልጠሃለሁ፣ አስመልጠሃለሁ፣ ከሞት አስመልጠሃለሁ፣ ከሐዘን አስመልጠሃለሁ፣ ከክስ አስመልጠሃለሁ። ይኸውላችሁ እንዲህ ይሆናል። በዚህ ሳምንት ለአንዳንዱ ዛሬ ማታ፣ ለአንዳንዱ ከዛሬ ጀምሮ የሚቆጠር ሶስት ቀን። አሜን አትሉማ? አንዳንዱ ዛሬ ማታ፣ አንዳንዱ በዛሬ በሶስት ቀን ውስጥ
አንዳንዱ ከታይ ሳመንተ አንዳንዱ ልክ የዛሬ 15 ቀን በጣም ከበዛ በዚህ ወር አሁን ጌታ እንዲልሻል ማምለጥ ይሆንልሃል ማምለጥ ይሆንልሃል ማምለጥ ይሆንልሃል ሃሌሉያ አንድ ቃል አነባለሁ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ ቁጣያችን በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡ ነበረ በዚያን ጊዜ ውሃ ባሰጠመ ነበረ በነፍሳችን ላይ ፈሳሽ ባለፈ ነበረ በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ ለጥርሳቸው ንካሻ ያላደረገን እግዚአብሔር ይባረከን አሜን አሜን እግዚአብሔር ይባረክ ለጥርሳቸው ንካሻ ያላደረገ እግዚአብሔር ይባረክ ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች ወጥመድ ተሰበረ እኛም አመለጠን ወጥመድ ተሰበረ እኛም አመለጠን እጅ እንዲያርግና ወጥመዱ ተሰበረ እኔም አመለጥኩ ሰይ ጩኸት ያለው እስቲ ለስግደት እሰይ አይሰማም ጩኸታችሁ እልልታችሁ አይሰማም አሃ አንተን ፈልጌ ልቤ ማናፍቆ ፍቅር ገባብኝ በልቤ ዘልቆ ይኸው እልልታ ለስም ጉዳዬ የኔ ጩኸቴ ይሂድ ወደ ላይ እኔ ሳለ እልልታ አይሰማም እኔ ሳለ ወደላ አሜን ነው አንዴ በደንብ ስሙኝ እስቲ ብዙ ጊዜ እንደዚህ በረከታ ሰዎች ሲመጡ ሰዎች የጌታ መንፈስ አልፎ እንደሚያገኝ ሰዎች አያምኑ ልክ ሰው ሲበዛ ማለት ነው ለጌታ የሆነ የሚበዛ አድርጎ ሰው የሚያስበው እኔ ግን እንዲህ ብዬ ነው የማስበው ከፈለገ የከተማ ሰው ሁሉ ይምጣ እንጂ ዛሬ ቀንህ ነው። አሜን። የሀገር ሰው ይምጣ አሁን ጊዜሽ ነው። አሜን። አሁን ጊዜሽ ነው። አሜን። እሺ አሁን የኔ ጊዜ ነው በዚህ። አሜን። ይሄ ዘመን በዚህ። የኔ ዘመን ነው። አሜን አሜን። 2011 የሚባለው ይሄኛው አመት ገና ሲመጣ የጌታ መንፈስ እንዲህ ብሎኝ ነበረ። ከመስከረም አንድ ጀምሮ እስከ ነሐሴ 30 ድረስ በጉባኤ ይሁን በግለሰብ ደረጃ ይሁን አንድ ሰው ይሁን ሙሉ ሰው ይሁን ለክሶ ቤት ይሁን ሰርግ ታክሲ ውስጥ ይሁን ሆቴል ውስጥ ይሁን ለምታገኛ ሰው ሁሉ እንዲህ በል ብሎኝ ነበረ መውጣት ይሆንልሃል መውጣት ይሆንልሻል አሁን ካለበት ህይወት ትወጣለህ ካለበት ኑሮ ትወጣለህ ካለበት ሀገር ትወጣለህ ካለበት ስራ ትወጣለህ ካለበት ከዛ ከኃጢአት ልብ ትወጣለህ ከኃጢአትም ትወጣለህ እሺ ይወጣለ በዛንዴ ሃሌሉያ እና ያውላችሁ መውጣት በድንገት ይሆናል ግን ወጥ ባዶ አትመለስ ትወጣለ ትወርሳለ አሽ ብለ ሲያንዴ ድጋሙ እስቲ እኔ ዛሬ ንብየ ነው መጸልየው አሁን እንግዲህ በደም ከሰማችሁ አንድ ቃል ተናገር ያለው ጌታ ያለ ነገር እዚህ ከተማ ሲመጣ አንድ ቃል ያ ምንድነው ልጄ ሆይ አይዞሽ ልጄ ሆይ አይዞ እኔ አሁንም እችላለሁ አሁንም አስመልጣለሁ ደመና ማይታየም ዝናብ ማይታየም ጊሽለቆ ዋይ ይሞላል ስላንተ ሰዎችን አናውጣለሁ አይዛምን አናውጣለሁ ምድሩን አናውጣለሁ አንድ አስብሻለሁ ታርጊ ነገይራለሁ ስለዚህ በዚህ ሳምንት ወይ በዚህ ወር ወይ በዚህ ሳምንት ወይ በዚህ በ15 ቀን ውስጥ ማምለጥ ይሆንላችኋል ማምለጥ ይሆንላችኋል ወጥመድ ተሰበረ እኛም አመለጠን በድንገት አመልጫለሽ በድንገት ማለፍ ይሆናል ህይወቴ ያማረ ይሆናል እኛ አመሳልቅ ማታ እግዚአብሔር ላንተ በእጅ የምታይ ነገር አሁን እይ ታያቸዋል እስኪ ከላይ በኩል ያለው ሻሽ ይሁን ሻርቢ ይሁን ልብስ ይሁን አውጣሲ እስኪ አሳይ ሃሌሉያ ብቻ እጅሽ ባዶ እንዳይሆን ጫማ ቢሆንም አውጪ
ወደ ላይ ሲያታለ ወደ ላይ ሲ አወዛ ወዛ አወዛ ወዛ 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 እግዚአብሔር በሚገባው በዚህ በአዲስ አመት የምጠላም የሚወድ ይያየክ ነገሪ ወደ እጅ ያስገባል ባዶት መለሰም እሺ እዛ ለ በጂ እንዲ አልጋሽ አውላቾ እየቆጠራቾ ማነው ሰባት ጊዜ ማነው ወደ ላይ ተወራውራላቾ ጮታ አለ ወይ ጮት ይሰማ ሁለት ጂሽን ያውላቾ አሁን በሚገባ ባድሶ አመት ወደ ቀኝም እሺ ወደ ቀኝም መልስ ወደ ግራም እጅሽ ከፈርግና ወደ ቀኝም ወደ ግራም አወዛ
አሜን አትሉማ? እሺ አሽበሲ እሺ ወሰርኩ በሲ አንድ ሰው በደም ያዘውሲ በለውሲ ንብል ዛሬ ቃሉ ሰምታል በለውሲ እግዚአብሔር እንዴ ብለዋል በዚህ ወር ውስጥ አስመልጣለሁ ከሞት አስመልጣለሁ ከክስ አስመልጣለሁ ከሰዎች ዛታ አስመልጣለሁ አንተ ከመጣውና ከመጣው ነገር ማምለጥ ይሆንላችኋል በኢየሱስም ሆነልሽ እሺ ሆነልኝ በሳነ ድገሙስቲ አንድ ሁለት ሶስት ሃሌሉያ